ልጆች ድሮ ህጻናት ሆነን እኛ ሂሳብን እንዴት እንደምንሰራ ታውቃላችሁ? በጣም ልጆች ሆነን እጃችንን እንጠቀማለን። አምስት ጣት አለኝ፣ አምስት ጣት አለኝ። ስለዚህ ለምሳሌ 3 እና 7 ብንባል ከዚህ 3 ወስዳለሁ፣ 5 6 7 አጠቃላይ 10 እንላለን። ከዛ ደግሞ ትልልቅ ቁጥሮች ሲሆኑ ቶሎ ወረቀትና እስክሪብቶ እናመጣና እንደምራለን። አንዳንድ ጊዜ ከጣቶቻችን የበለጠ ቁጥር እስክሪብቶና ወረቀት አካባቢያችን ከሌለ ደግሞ በአይምሯችን እንደምራለን። ለምሳሌ 40 እና 50 ብንል 40 50 ብለን ምናምን ቁጥሩን እናመጣዋለን፣ 90 እንላለን። ታዲያ አሁን ደግሞ በጣም ትልልቅ ሰዎች ሂሳብን የሚደምሩበት ወይም ቀላል ዘዴ መጥቷል። ምንድነው? ሁላችንም እጆቻችን ላይ ስልክ አሉ። ስለዚህ አስቤዛም ስንገዛ፣ ሱቅም ስንሄድ፣ ቁጥሮች ትልልቅ ቁጥሮችን ስንደምር ቶሎ ብለን ስልካችንን አውጥተን እንደምራለን። ግን ይሄ በተለይ ልጆች ነገሮችን በቀላሉ ባይሰሩ ቢያስቡ ቢያተኩሩ መልካም ነውና በሀሳባቸው ቢደምሩ ሌሎች የመደመሪያ መሳሪያዎችን ቢጠቀሙ መልካም ነው። እነዛ መሳሪያዎች ምንድን ናቸው? ከጥያቄ ተነስቼ መልስ አለኝ። ጥያቄ የምጠይቀኝ ልጅ አለች። እስኪ እንከታተል። ሰላም አንድነት። ታዲያ ሰላም፣ እንዴት ነሽ? ጥያቄሽ ምንድን ነው? በባለፈው ስለ አባከስ ምንነትና ጥቅሞቹን በዝርዝር ስላልተነገረኝ እሱ እንድታብራሪልኝ እፈልጋለሁ። በጣም ጥሩ ጥያቄ ነው። አባከስ ይሄ ነው። አባከስ እንግዲህ በጣም ብዙ በሚሊዮን የሚቆጠር ከጥቂት ቁጥር ጀምረን እስከ ትልልቅ ቁጥሮች የሚደምርልን፣ የሚያካፍልልን፣ የሚቀንስልን ይህም ብቻ ሳይሆን በሂሳብ ውስጥ ያሉትን ስሌቶች ሎጋሪዝም ሊሆን ይችላል፣ ስኩዌር ሩት ሊሆን ይችላል፣ ሁሉንም የሚሰራልን የሂሳብ ማስያ መሳሪያ ነው። በነገራችን ላይ ይሄ መሳሪያ በጣም ብዙ ነገር እንድናስብ፣ በዛ ላይ ደግሞ የእውነቴን ነው የምላችሁ እኔ ራሴ በጣም ወድጄዋለሁ፣ ትንንሽ ቁጥሮችን እደምርበታለሁ እና ስለዚህ የሂሳብ መሳሪያ ደግሞ ልጆች ቢያውቁ መልካም ነው ብዬ አሰብኩኝ። በድሮ የስልጣኔ ወቅት ማለትም በጣም በጥንት ጊዜ የኢሲያ፣ የአፍሪካ፣ የአውሮፓ ሀገራት በንግድ ልውውጥ ወቅት አባከስንና መሰል ሂሳብ መገልገያ የእጅ መሳሪያዎችን ይጠቀሙ ነበረ። ሂሳባቸውን በእነዚህ መሳሪያዎች ነበር የሚያሰሉት። እንደ አውሮፓውያን አቆጣጠር በ16ኛው ክፍለ ዘመን ጃፓኖችና ቻይናውያን ሶሮባንን አባከስን በራሳቸው መንገድ አሻሽለው መጠቀም ጀመሩ። ቁጥርን መቁጠር ሊሆን ይችላል፣ መደመርን፣ መቀነስን፣ ማባዛትን፣ ማካፈልን፣ ስኩዌር ማውጣትን፣ ሎጋሪዝምን፣ ሌሎችንም የሂሳብ ስሌቶችን በአስገራሚ ፍጥነት ማስላት የሚችል የእጅ መሳሪያ ነው። ዛሬም ድረስ ታዲያ የሚዝናኑበት፣ ትልልቅ ውድድሮች የሚካሄዱበት፣ በስፋት የሚገለገሉበት ቁልፍ መሳሪያ ነው። እጅግ የላቀ ጥቅምም አለው። ልጆች አሁን ደግሞ ጥያቄ እናንተ ልጠይቃችሁ። እናንተስ ሂሳብን በምንድን ነው የምትሰሩት? በእስክሪብቶና ወረቀት ወይስ በማሰብ? በምን መንገድ ታሰላላችሁ? የጠየቅናቸው ልጆች አሉ። እናንተም እርስ በርሳችሁ ተጠያይቁ፣ ተወዳደሩ፣ ፈተናም ተሰጣጡ። እኔ በጭንቅላቴ፣ በደስተ ላይ፣ በሀሳቤ። በጭንቅላቴ አስቤ ሳይሆን ከባድ ከሆነ በስልክ። እኔ በጭንቅላቴ ነው የምደምረው። መልሱን ተከታተላችሁ? እናንተስ ምን አላችሁ? ዓለማችን ላይ በምርምር በፈጠራና በስልጣኔ ከፍተኛ ደረጃ ላይ የደረሰችበት ዘመን ላይ እንገኛለን። ያደጉ ሀገሮች በተፈጥሮ ሀብት ከሚያገኙት ገቢ ይልቅ በአዳዲስ ፈጠራዎች የሚያገኙት ገቢ የበለጠ እየሆነ መጥቷል። የአዳዲስ ፈጠራዎች መነሻዎች ደግሞ ትምህርት ቤቶች ናቸው። እንግዲህ በአንድ ትምህርት ቤት ውስጥ የሚገኙ ልጆች በአባከስ አማካይነት ቁጥርን ማስላት ችለዋል። ደግሞ በዚህ በኮቪዱ ወይም ኮሮና ቫይረስ ምክንያት እቤታቸው ሲቀመጡ የበለጠ ተለማምደዋል። በሚሊዮን የሚቆጠር ቁጥር ማስላት ችለዋል። እስኪ እነሱን ደግሞ እንከታተል። አባከስን ካወቅኩኝ በኋላ ከባባድ ቁጥሮችን በሱ ደምራለሁ። 2472 ሲደምር 513 ነው የሚለው። ይህን 2472 የሚለውን 2472 ከዛ ሲደመር 513 የሚለውን 513 አንድ ላይ ስንት መጣልሽ?
2985 ነው። የሂሳብ ትምህርቱን ስሰራ በአባከስ ነው የምሰራው። ሲደምር ሲቀንስ አባዛና ሳካፍል ጌም የሚጫወት ነው የሚመስለው። 45 ሲባዛ በ34 መጀመሪያ 3ቱን በ4ና በ5 እናባዛለን። 3ቱን በ4 ስናባዛ በሺ ቤት እንጽፋለን ማለት ነው። 3 ጊዜ 4 12 በሺ ቤት እንጽፋለን። ይሄ ከዛም በኋላ 3ቱን በ5 እናባዛ 15 ይሆናል። ይሄንን ደግሞ በመቶ ቤት እንጽፋለን ማለት ነው። ከዛም በኋላ 4ቱን በ4 ስናባዛ 16 ነው። 16ን በመቶ ቤት እንጽፋለን። 16ን ከጻፉን በኋላ 4ቱን በ5 እናባዛ 20 ይመጣልና ለሱን ደግሞ በ10 ቤት እንጽፋለን። መልሱ 1530 ሰባን ባባ ከሰራ ጌም እንደመጫወት ነው ቆጥረው 9647 ሲደመር 8438 ሲደመር 3769 ሲደመር 5226 ሲደመር 2638 እሺ መልስ 29718 በትክክል መልሰዋለች። ይህ አባከስ ነው። አባከስ ማለት መደመርን መቀነስን ማባዛትና ማካፈልን በቀላሉ እንዲሁም በፍጥነት እንድንሰራ የሚያደርገን የሂሳብ መሳሪያ ነው። 789456 ሲደመር 654321 654321 መልስ 1,443,777 አቤኔዘር። አሁን ደግሞ ጥቂት ቁጥሮችን በፊንገር ማት እንደመረልን በጣቶቻችን ማለት ነው። ተዘጋጅ ለምሮን ሰብስብ። እሺ 5000 ሲደመር 2000 ሲደመር 2000 ሲቀነስ 4000 ሲደመር 1000 ሲቀነስ 5000 ሲደመር 2000 ሲደመር 1000 መልስ 4 በትክክል መልሰከዋል። ልጆች ሶሮባንን ቢላማመዱ የሂሳብ ትምህርት በጣም ቀላል ይሆንላቸው ነበር። 5687 ሲደመር 1810 መልሱ 7497 ገረማችሁ ልጆች? እነዚህ ህፃናት በቀላሉ ሂሳብን መደመር ችለዋል። ባደጉ ሀገሮች ተማሪዎቻቸው አዳዲስ የፈጠራ ሐሳቦችን እንዲያመነጩ ከልጅነታቸው ጀምረው ይታገዛሉ፣ ይበረታታሉ። የሂሳብ ትምህርት ላይ ትኩረት በማድረግ ተማሪዎቻቸውን ከልጅነታቸው ጀምሮ የተለያዩ ሳይንሳዊ የማስተማሪያ ዘዴዎችን በመጠቀም ያስተምሯቸዋል። የሂሳብ ትምህርት በባህሪው አይምሮን ያነቃቃል፣ ግንዛቤንም ይጨምራል። በሂሳብ ትምህርት ጎበዝ የሆነ ተማሪ ሌሎች ትምህርቶች ላይ ውጤታማ ለመሆን አይቸግረውም። በምርምርና በፈጠራ ቁጥሮች ትልቅ ቦታ እንዳላቸው ታውቃላችሁ። ቁጥር የተመራማሪዎች ወይም የሳይንቲስቶች መግባቢያ ነው። በመሆኑም ያደጉ ሀገሮች ተማሪዎቻቸውን በሂሳብና ሂሳብ ነክ በሆኑ ትምህርቶች ላይ ውጤታማ እንዲሆኑ ከልጅነታቸው ጀምሮ የሶሮባን ትምህርትን እንዲማሩ ያደርጋሉ። አንዱና ዋናው የአባከስ ወይም ሶሮባን ልምምድ ጥቅሙ ማንኛውንም የሂሳብ ስሌት በከፍተኛ ፍጥነት ያለ ስህተት የማስላት ክህሎትን ያጎናጽፋል። ሂሳብን እንድንወድ ያደርገናል፣ እንዲሁም አዳዲስ ነገሮችን የማወቅ ፍላጎታችን እንዲጨምር ያደርጋል። ዛሬ ስለ አባከስ የነገርኳችሁ ነገር በደንብ ገብቷችኋል አይደል? በሌላ ጊዜ የበለጠ እንድታውቁ እኔም ፈልጌ እመጣለሁ። እናንተም አንብቡ። ሂሳብን በተለያየ መንገድ ለማስላት መሞከር ጠቃሚ ነው። ግን ይሄ ከቴክኖሎጂ ነገሮችን ቀላል ከመያደርግልን ነገር ግን መውጣት አለብን። ምክንያቱም
እኛ ልጆች ማሰብ ማሰላሰል እንዲሁም ደግሞ በቀላሉና በፍጥነት መስራት ይኖርብናል። ከምንም በላይ ደግሞ ሐሳብን መሰብሰብና አንድ ነገር ላይ ትኩረት ማድረግ በጣም ጠቃሚ ነው። በሚቀጥለው ሳምንት ሌላ ነገር ይዤላችሁ ቀርባለሁ። ስለ አባከስ ግን ጥያቄ ካላችሁ ለመመለስ ዝግጁ ነን። አረ ችግር የለው፣ እናንተም ታነባላችሁ የበለጠ ታውቃላችሁ። በጣም አመሰግናለሁ አንዲቻ። እኔም በጣም ነው ማመሰግነው ሰላም። ሌላም ጊዜ ጥያቄ ጠይቂ። እንግዲህ ልጆች በአባከስ ቁጥርን መደመር፣ ማባዛት፣ መቀነስ፣ ሌሎችንም ሂሳቦችን መስራት በጣም እየተለመደ መጥቷል። ትልልቅ ውድድሮችም ይካሄዳሉ። ለልጆችም በጣም አጓጊና ደስ የሚል ነገር ሆኗል። ወላጆችና ልጆች ሁሉ ይወዳደራሉ። በነገራችን ላይ አምስት በአባከስ አማካይነት የምናገኛቸውን ጥቅሞች ልንገራችሁ። የመጀመሪያው ሂሳብን በቀላሉና በፍጥነት ማስላት መቻል። ሁለተኛው አንድ ነገር ላይ አተኩሮ ወይም አስቦ መስራት ማስቻል። ሶስተኛው ማስታወስን መርሳትን ማቆም፣ ብዙ ነገር እንድናስታውስ ይረዳናል። አራተኛው በራስ መተማመናችንን ያዳብራል። አምስተኛው የመፍጠር ክህሎታችን ከፍተኛ ይሆናል። ሳምንት በሌላ እንገናኛለን። የበለጠ ለማወቅ አንብቡ። ከማንበብስ በላይ ጠይቁ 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 ጠይቁ።